ኦኬ ሰላም እንዴት ዋላችሁ? ወደ ቻናላችን ቤተሰቦች ዛሬ ይዤላችሁ የቀረብኩት ፕሌሊስት ፓይተን ፕሌሊስት ላይ የተወሰኑ ቪዲዮዎችን አፕሎድ እያደረኩኝ ነው። ጀስት ያንን ፓይተንን ቢያንስ በቢግነር ሌቭል ያሉትን ኮንሰፕቶች ሼር እየተደረግን ነው እና አይሆፕ አንድ ሁለት ሲሪሶችን አይተናል እስካሁን ድረስ። በዚህኛው ሲሪስ ይዤላችሁ የመጣሁት ጀስት አክቹዋሊ ፓይተን አይዴንቲፋየርስ ምንድን ናቸው፣ አይዴንቲፋየር ስንል ፓይተን ላይ ምንድነው፣ ለምንድን ነው የሚያገለግለው የሚለውን ነገር የምናይበት ሴሽን ይሆናል እና አይሆፕ እስከ ሴሽኑ ፍጻሜ አገኝ አብራችን እንድትሆኑ እጋብዛለሁ። ሌታስ ዳይቭ ኢንቱ ቶፒክስ ቶፒክ። ዛሬ ምንድነው ዲስከስ የምናደርገው? ቅድም መግቢያ ላይ እንዳልኳችሁ ስለ አይዴንቲፋየርስ ነው። አይዴንቲፋየር ምንድን ናቸው፣ አዊጃን ዲስፕሌየር ሰምቲንግ የሚለውን ኢሹ የምናየው ይሆናል። ኦኬ ጀስት አይዴንቲፋየር ስንል ፓይተን ላይ አጌን ሲምፕሊ ምን ማለታችን ነው? ኔም ነው። ከዚህ በፊት ኢንስታሌሽን ላይ እንደዚህ አንዳንድ ቤዚክ ሲንታክሶችን አይዲ ላይ ምናምን ዲስከስ ስናደርግ የቱ ነበር የተለያየ ኔም ሳምቲንግ እንደዚህ ስትጠቀም ነበር እና ሲምፕሊ በፕሮግራሚንግ አይዴንቲፋየር ስንል ነው። ለፓይተን ብቻም ላይሆን ይችላል፣ ለተለያዩ ፕሮግራሚንግ ላንጉዌጅ አይዴንቲፋየር ስንል ምንድን ነው? ኔምን ስፔሲፋይ እያደረግን ነው። ኔም ስንል ለምሳሌ ለቫሪያብል ኔም ልሰጥ ይችላል። ለምሳሌ ኤክስ ኢዝ ኢኳል ቱ 5 ልል ይችላል። ኤክስ ኢዝ ቫሪያብል፣ ኤክስ ኢዝ ቫሪያብል ነው፣ ኔሙን ነው ኤክስ ኢዝ ኢኳል ቱ እንደዚህ ብዬ የሆነ ቫልዩ ሰጥቷት ነው። ስለዚህ ለዛ የምሰጠው ቫልዩ ዊካን ኮሊት አይዴንቲፋየር እንለዋለን። ወይም ደግሞ ፋንክሽን ለምሳሌ ዲፋይን ላደርግ ይችላል። አጌን ፋንክሽን ወደፊት እንደርስ የምናየው የሆነ ፋንክሽን ዲፋይን ሳደርግ ኔም እሰጣለሁ። ያ ኔም አጌን አይዴንቲፋየር ነው። ምንድነው የሚያደርግልኝ? ያንን ፋንክሽን ዩኒክሊ አይዴንቲፋይ ያደርግልኝ። ወይም ደግሞ ሞጁል አጌን ክላስ ክሬት ሳደርግ ኔም ሰጣል፣ ወይም ሞጁል ክሬት ሳደርግ የሆነ ኔም ሰጠዋለሁ። ወይም ደግሞ ኤኒ ፓይተን ኦብጀክት አይዴንቲፋይ ለማድረግ ሜሞሪ ላይ አሳይን አድርጎ ቀጣይ ስፈልገው ያንን ቫልዩ ሪትሪቭ አድርጌ ለመውሰድ የሚያገለግለኝ አይዴንቲፋየር ነው። ያንን ነው ኔም ነው የምለው። በአጠቃላይ ኔም ስንል ፓይተን ላይ ለቫሪያብል የሚሰጠው፣ ለፋንክሽን የሚሰጠው፣ ለሞጁል፣ ለክላስ ወይም ደግሞ ፎር ኤኒ ታይፕ ኦፍ ፓይተን ኦብጀክት አሳይን የማደርገው ዊ ካን ኮል ኢት አይዴንቲፋየር ይባላል። አይዴንቲፋየር ይባላል። ልክ ለምሳሌ ሰው ስም አለው። ልክ ስማችሁ ሲጠራ አቤት እንደምትሉት ሁሉ እናንተን አይዴንቲፋይ እንደሚያደርጋችሁ ሁሉ ፓይተንን ኦብጀክት ኔም ያስፈልገዋል። ያንን አክቹዋሊ ከሜሞሪ ላይ የምንፈልገውን ቫልዩ ሪትሪቭ እንድናደርግ የሚያግዘን ይሆናል ማለት ነው። በአጠቃላይ አይዴንቲፋየር ምንድን ናቸው? ኔም ዛት ዩኒክሊ አይዴንቲፋይድ ሜይ ቢ ጀስት ቫሪያብል፣ ፋንክሽን ወይም ደግሞ ሞጁል፣ ክላስ ወይ ኤኒ ታይፕ ኦፍ ኦብጀክትን አይዴንቲፋይ የሚያደርግልን። በቀጣይ ታዲያ ኔም ስንሰጥ ቫሪያብል የአይዴንቲፋየር ኔም ከሆነ ኔም አሳይን ስናደርግ ስለነዚህ ፓይተን ኦብጀክት የምንከተላቸው ህግ አለ አይደል? ሰው ለምሳሌ ለሰው ቃል ስም ሲያወጣ የሆነ ኮንሲደር የሚያደርገው ነገር አለ እና ጀስት ላይክ ተመሳሳይ ነገር ሂር ኦልሶ የሆነ የምንከተላቸው ሩሎች አሉ። እነዚህ ሩሎች እስኪ እንመልከታቸው ምንድን ናቸው? ሂር አንደኛው እንደምታዩት የቫሪያብል ኔም መስት ስታርት ዊዝ አይዘር አን እንግሊሽ ሌተር። እንግዲህ እንግሊሽ ሌተር ስንል ከኤ ቱ ዚ ማለት ነው። ከኤ እስከ ዜድ ያለውን በአፐርም በሎወር ኬዝ ሊሆን ይችላል፣ ወይም ደግሞ እንግሊሽ ሌተር ካፒታል ሌተሩ ወይም ስሞል ሌተር ሊሆን ይችላል፣ ችግር የለውም። በሱ መጀመር አለበት። ካልሆነ ደግሞ በአንደርስኮር መጀመር አለበት። ስለዚህ ኔም ሲጀመር ሁሌ ስምምነቱ ምንድነው? ኦኬ ኤቨር አልፋኑሜሪክ ካራክተር ኤቢሲዲ የምንለው ካራክተር አፐር ኬዝም ሎወር ኬዝም ሊሆን ይችላል፣ ችግር የለውም። የኬዝ ሁሉ ችግር የለውም። ነገር ግን መጀመሪያ ያለበት በሁለት ነገር ነው። አንደኛ ኢት ሜይ ቢ ሌተር መሆን አለበት፣ ካልሆነ ደግሞ አንደርስኮር ነው። ከነዚህ ሁለቱ ውጪ ያሉ ነገሮች ሊሆኑ አይችልም፣ የቫሪያብል ሊሆኑ አይችሉም ማለት ነው። ሁለተኛ ኔም ስንሰጥ አጌን ካንኖት ስታርት ዊዝ ኤ ነምበር፣ በቁጥር ወይም ደግሞ ቁጥርን እንደ ቫሪያብል ኔም አሳይን ማድረግ አንችልም። እንደ ቫሪያብል ኔም አሳይን ማድረግ አንችልም። ያ ማለት ቱ ኢዝ ኢኳል ቱ ብዬ ለምሳሌ ቴልል አልችልም። ኔሙ አልዌይስ ቅድም እንዳልኩት ኢት ሹድ ቢ ኢን አልፋኑሜሪክ ካራክተር ኦር ኤልስ አንደርስኮር መሆን መቻል አለበት ነው። ሌላው ኔምን ስፔሻል ካራክተር አር ኖት አላውድ ኢን ዲ ቫሪያብል። ስፔሻል ካራክተር ስንል ምንድን ናቸው? አንዳንድ ፓይተን ላይ ለሆነ ፐርፐስ ሪዘርቭ የተደረጉ ወርዶች አሉ። ለምሳሌ ባለፈው ስለ ኮሜንት ስናይ ሃሽ ሲምቦል ኮሜንት ለማድረግ፣ ስለዚህ ለሆነ ስፔሻል ፐርፐስ አሳይን የተደረገ ቫሪያብል ማለት ነው። ስለዚህ እሱን ስፔሻል ካራክተር አምጥቼ እዚህ ጋር ኔም ላይ መጠቀም አልችልም። በቀጣይ the variable name is case sensitive።
ኬስ ሴንሲቲቭ ነው ስንል በፕሮግራሚንግ ምን ማለት ነው? ለምሳሌ ኤክስን በሎወር ኬዝ ኢዝ ኢኳልስ ቱ 5 ብዬ እና ኤክስን በአፐር ኬዝ አድርጌው ኢዝ ኢኳልስ ቱ 10 ብል ሁለቱ የተለያዩ ነው። ስለዚህ ቫሪያብል ኔም ኢዝ ኬስ ሴንሲቲቭ ነው። ስፔሻል ካራክተር አይቻልም አሴ ቫሪያብል ኔም መጠቀም። አገን ቫሪያብል ካርኖት ስታርት ዊዝ ነምበር፣ ኔሙን በነምበር መጀመር አንችልም። አገን መጀመር የምንችለው በእንግሊሽ ሌተሮች እና በአንደርስኮር፣ በእንግሊሽ ሌተር ኦር በአንደርስኮር በእነዚህ መጀመር እንችላለን። በእነዚህ መጀመር እንችላለን። ኦኬ ሶ አይዴንቲፋየር እንደዚህ ከሆኑ እንደዚህ አይነት ሩል ካላቸው፣ ቀጣዩ ደግሞ ፓይተን ቫሪያብልስ ምንድን ናቸው? ፓይተን ቫሪያብልስ ምንድን ናቸው? ቫሪያብል አጌን ኔሞች ናቸው። ቅድም ጀስት አይዴንቲፋየር ኔም አይ። ስለዚህ ቫሪያብልስ አይዴንቲፋየሮችን ነው ቫሪያብል የምንላቸው። they are a name that used to refer a memory location ነው። ለምሳሌ x equals to 5 ሚሞሪ ሎኬሽን ላይ ሎኬት ለማድረግ ማንን ነው የምጠቀመው? ቫሪያብል። ቫሪያብል ማለት ደግሞ they are a name thus we can call it አይዴንቲፋየር ቅድም ያልነው ማለት ነው። ሶ ፓይተን ቫሪያብል also known as አይዴንቲፋየር ቅድም ያልነው ይባላል። and it is used in order to hold a value የሆነ ቫልዩ ሆልድ ያደርጋል ማለት ነው። አጌን በኋላ ላይ እናያለን። ቫልዩ ሆልድ ሲያደርግ አንድ ቫልዩ ሊይዝ ይችላል፣ ኦር ኤልስ ደግሞ ከአንድ በላይ ቫልዩ ሊይዝ ይችላል አንድ ቫሪያብል ማለት ነው። So in Python we don't need to specify the type of the variable because Python infer language and smart enough to get a variable። ይሄ ደግሞ ምንድነው? ቫሪያብል አሳይን ስናደርግ ወይም ቫሪያብል ክሬት በምናደርግበት ሰዓት ሌላ ፕሮግራሚንግ ላንጉዌጅ ላይ ቢሆን ምንድነው የምናደርገው? የመጀመሪያ ለምሳሌ ሲ ፕላስ ፕላስ ጃቫ ቢሆን የመጀመሪያው ስራችን ምንድነው? ቫሪያብሉ ምን አይነት ነው የሚለውን ታይፑን ስፔሲፋይ ማድረግ። አይ ሆፕ ስለ ዴታ ታይፖቹ በቀጣይ ዲስከስ የምናደርግ ይሆናል። ፓይተን ላይ ግን ዴታ ታይፑን ጀስት ኤክስፕሊሲትሊ ሜንሽን ማድረግ አይጠበቅብንም። ኢንስቴድ ምንድነው የምናደርገው? ቫሪያብል ኔሙን ሰጥቼው ኢዝ ኢኳልስ ቱ ብዬ ቫልዩን ልክ ስሰጠው ቫልዩን አሳይን ሳደርግ ቤዝድ ኦን ዘ ቫልዩ ቫልዩን መሰረት አድርጎ የዛ ቫሪያብል ዴታ ታይፕ ምን እንደሆነ አንደርስታንድ ያደርጋል ፓይተን። ዛትስ ዋይ ኢት ኢዝ ኢንፈርድ ላንጉዌጅ ነው፣ ወይም ደግሞ ሉዝሊ ታይፕድ ፕሮግራሚንግ ላንጉዌጅ ነው ይባላል። ሉዝሊ ታይፕድ ሃርድሊ ታይፕድ ፕሮግራሚንግ ላንጉዌጅ አይደለም። እና ፓይተን አንዱ ምክንያቱ ሉዝሊ ታይፕድ ፕሮግራሚንግ ላንጉዌጅ ነው የሚባልበትም በዚህ ምክንያት ነው ማለት ነው። ሶ ቫሪያብል ኔም ካን ቢ ቅድም እንዳየነው ሩሎቹ እዚህ ጋር ይሰራሉ። ቦዝ ሌተር እንደ ዲጂት እና በት they are not begin with የሚጀምረው በሌተር ወይም ደግሞ በአንደርስኮር። ከዚህ ውጭ በሆኑ ነገሮች አይቻልም ነው። it is recommended to use again lower case letter። ብዙ ጊዜ ቫሪያብል ስትጠቀሙ lower case ቢሆን ይመረጣል። ያ ማለት upper case letter አይቻልም ማለት አይደለም፣ but it is not recommended። best practice ግን አይደለም። ለምን በኋላ ኮድ ስታደርጉ ካፕ እያበራችሁ ካፕስ ሎክ አድርጋችሁ ያን እንደገና ቫሪያብል እየጻፍኩ ልጠራው ኢንስቲድ better to use lower case ተጠቀም የተሻለ ይሆናል ነው። ለምሳሌ እነዚህ ሁለቱ አበበ የሚለው እዚህ ጋር ያለው አበበ እና ሁለቱም አበበ ናቸው። የሚለያቸው ምንድነው? ይሄ የመጀመሪያው አፐር ኬዝ ሌተር ነው፣ ይሄኛው ሎወር ኬዝ ሌተር ነው። ስለዚህ ፓይተን ቦዝ ቫሪያብል የተለያዩ ቫሪያብሎች ኬዝ ሴንሲቲቭ ነው። ይሄኛውን ከጠራችሁ ጀስት ይሄኛው ቫሪያብል ነው፣ ይሄኛው ሌላ ቫሪያብል። ስለዚህ ኬዝ ሴንሲቲቭም ነው። ይሄንን ጀስት አንደርስታንድ ለማድረግ ያህል ነው ቫሪያብል ሪሌትድ ኢሹዎች ጋር ማለት ነው። ሶ ለምሳሌ ዲክሌሪንግ የቫሪያብል እንደ አሳይን የቫልዩ። አሁን ቫሪያብል እንዴት ዲክሌር እናደርጋለን፣ አጌን እንዴት አሳይን እናደርጋለን የሚለውን ነገር ደግሞ የምናይ ይሆናል። አጌን ሄር ፓይተን ዳዝ ኖት ባይንድ ቱ አስ ዲክሌር የቫሪያብል ቢፎር ዩዚንግ ኢት። ይሄ ማለት አንዳንድ ፕሮግራሚንጎች ላይ ስፔሻሊ ከፓይተን ሲ ፕላስ ፕላስ ጃቫ አካባቢ ቫሪያብሉን ከመጠቀማችሁ በፊት መጀመሪያ ዲክሌር ማድረግ ያለባችሁ ያንን ቫሪያብል። ዲክሌር ካደረጋችሁት በኋላ ያንን ቫሪያብል እየተጠቃ አሳይን ቫልዩን አሳይን እያደረጋችሁ መጠቀም ትችላላችሁ። ፓይተን ግን እንደዚህ አይነት ፕሮግራሚንግ ላንጉዌጅ አይደለም። የምትፈልጉበት ፕሌስ ላይ አሳይን አድርጋ ያንን ቫልዩ ዲክሌር አድርጋችሁ መጠቀም ትችላላችሁ እንጂ መጀመሪያ ገና ፕሮግራሙ ላይ ስገባ እሱን ጀስት አሳይን ዲክሌር አድርጌ ከዛ በኋላ ስመጣ ቫልዩ አሳይን እያደረኩኝ መጠቀም አይጠበቅብኝ። የሆነ ላይን ቦታ ላይ ስፈልግ ያንን ቫሪያው እዛው ዲክሌር አድርጌ መጠቀም እችላለሁ ነው። ከሌሎቹ ፕሮግራሚንግ አንዱ የሚለየው ይሄ ነው። ሶ when we assign any value to a variable, that variable is declared automatically declare ይሆናል። መቼ? በዚህ ኦፕሬተር ተጠቅሜ ቫልዩ ልክ አሳይን ሳደርግ አውቶማቲካሊ ዲክሌር ያደርጋል ፓይተን ማለት ነው። ሶ ቤዚካሊ ዲክሌሪንግ ቫሪያብል አሳይን ቫልዩ ኔሙን ሰጠዋለሁ እዚህ ኳልስ ቱ ተጠቅሜ ዘንድ የሚፈለገውን ቫልዩ አሳይን አደርጋለሁ ማለት ነው።
ኦኬ እስቲ ወደ ኦብጀክት ሪፈረንስ ላይ ከመግባታችን በፊት አሁን ያየነውን ነገር ኤዲተር ላይ ሄደን ለመስራት እንሞክር። ኤዲተር ላይ ሄደን ለመስራት እንሞክር። አይ ሆፕ በባለፈው ሲሪስ ላይ የተፈትኩላችሁ ጀስት ኤዲተር አለ። በሱ ላይ ተጠቅሜ እስቲ ይሄን ቴክስቱን ላጥፋውና አሁን የሚፈልገው ነው እንዴት አድርጌ ቫሪያብል ዲክሌር አደርጋለሁ፣ እንዴት አድርጌ አሳይን አደርጋለሁ፣ ኔሙ ምናምን የሚለው ኢሹ ነው ጀስት ያየነው። መጀመሪያ አካባቢ ላይ ጀስት ቫሪያብሉን እንዴት አድርጌ አሳይን አደርጋለሁ ኔሙን አይ ሆፕ ኮንቬንሽኑንም ስናይ ነበረ። ሶ ቅድም እንዳልነው ቫሪያብል ለምሳሌ ኢዝ ኢኳልስ ቱ 10 ብር which is valid because በአልፋኑሜሪክ ነው የጀመርኩት። ወይም ደግሞ እዚህ ጋር አንደርስኮር ኤ ማለት ይችላል። አንደርስኮር ኤ ብዬ ዛስ ብለው ጀስት ላይክ እንደምታዩት ምንም ኤረር የለውም። ለምሳሌ ፕሪንት ብዬ አንደርስኮር ኤን ፕሪንት አድርግልኝ ማለት ይችላል። ይሄን ራን ባደረገው ቺዝ ፋይል ነው ዲክላሬሽን ሄር እንደምታዩት አውትፑቱ ምን ችግር የለበትም። ግን ለምሳሌ ደግሞ እንዲስቲ በቁጥር አይጀምርም ብለናል። ቱ አድርጌ እነዚህ ኳሊስቱ 3 ብለው እዚህ ጋር እንደምታዩት ፕሪንት ቱን ፕሪንት አድርግልኝ ኦር ሳምቲንግ ብሎ ይሄ እዚህ ጋር እንደምታዩት ኤረር ነው አንደርላይን አድርጎም ያሳየኛል። ስለዚህ በቁጥር መጀመር አይችልም። እንደምታዩት ሂር ሲንታ ካኖት አሳይን ቱ ሊትራልስ አሳይን ልናደርግ ወይም ለቁጥር አሳይን ማድረግ አንችልም የሚለው ሶ በዚህ መልክ ያን ከዚህ በኋላ ግን ለምሳሌ አንደርስኮር ቱ አድርጌ ኢዝ ኢኳልስ ቱ 3 4 ኦር የሆነ ቁጥር ማድረግ ይችላል። አሁን this one is a valid ለምሳሌ ፕሪንት ብዬው አንደርስኮር ቱን ፕሪንት አድርግልኝ ብል አሁን በአንደርስኮር ስለጀመር which is possible ይሄን ባደረገው ሄር አውትፑቱን አገኛለሁ 34 እናገኛለን። ስለዚህ ሁሌ የሚጀምረው በአንደርስኮር ኦር በሌተር ነው የሚጀምረው። በቁጥር በስፔሻል ካራክተሮች ምናምን እንደዚህ መጀመር አይችልም። ለምሳሌ ስፔሻል ካራክተርን ሃሽታግ እና ይቼ ለምሳሌ ቱ ሃሽታግ አድርጌ ኢዝ ኢኳልስ ቱ ሳምቲንግ ቱ ብሎ ጀስት ላይክ እንደ ኮሜንት ነው ራሱ የሚያየው እንደ ኮሜንት ነው የሚያየውና እንደዚህ ቫሪያብል ዲክሌር ማድረግ አልችልም። በዚህ ወይ ኢት ኢዝ ፖሲብል ዲክሌር ኤ ቫሪያብል ሩሉ ይሄንን ይመስላል።